Selassie? Oh, you mean Selassie? Look, you mean Emperor Haile Selassie I the First? Don't act as if you're talking about your gardener. See? I don't hear you calling King James. Oh, James? Or Queen Elizabeth Lizzie? See, yeah, man, respect it. Show the fullness. You're talking about the Most High. So when we speak of that, we speak of the power. We draw on the power of the word. You know what I'm saying? So if you now feel it, don't say it. It's just like that. And you whom you are you not the Mimelekat Ragged? Peace. Rastafari is a prince of peace. And loser Khalil Auzer, Yibeltan. Ishalan, Yemi Palo Mnetswaga, Ndiata Hono Kalto Gede, Bandagarus. አንደኛና ሁለተኛ ደረጃ ዜግነት ካልተሰረዘ አንድ ሰው በቆዳው ቀለም ብቻ የመብቱ መጓደል ካልቀረ ለሁሉም ሰው የዘር ልዩነት ሳይታሰብ እኩል የኢኮኖሚክና ተመሳሳይ ሰብአዊ መብት ካልተሰጠው እነዚህ በዚህ ከዚህ በላይ የተዘረዘሩት ሁሉ እስከተፈጸመበት ቀን ድረስ ሁላችንም የምንደክምለትና የምንመኘው የዓለም በሕግና በደንብ መተዳደር ይደረስበት የማይቻልና እንደዚሁም በዓለም ላይ ሰላም ጸንቶ እንዲኖር የምናደርገው ሙከራ ሁሉ ባዶ ምኞትና መና ሆኖ የሚቀር ግብ እንዳይሆን የሚያሰጋ መሆኑ አስተምሮናል። በደቡብ አፍሪካ፣ በአንጎላ፣ በሞዛምቢክ የሚገኙ ወንድሞቻችን ካሉበት የባርነት ቀንበር ነፃ እስኪወጡ ድረስ መላው አፍሪካውና እስያኖች በዓለም ሸንጎ በኩልነት ደረጃ ድምጻቸው እስኪደመጥ ድረስ የአፍሪካና የእስያ ክፍለ ዓለም ሙሉ ሰላም አላቸው ለማለት አስቸጋሪ ይሆናል። ለሁሉም ሰው የዘር ልዩነት ሳይታሰብ አፍሪካውያን ትግላችንን አናቋርጥም። በመጨረሻም መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ጥርጥር የለውም። የዘር ልዩነትና ጭቆና የቅኝ አገዛዝ መሰረቱ ኢኮኖሚክ ነው። እንደዚህም አሰቃቂ ተግባሮች የሚወገዱት በኢኮኖሚክ መሳሪያ ነው። በአዲስ አበባው የአፍሪካ መሪዎች ጉባኤ አፍሪካ አገሮች ዋና በቅኝ አገዛዝ ስር የሚገኙት አፍሪካውያን ካሉበት የባርነት ቀንበር ነፃ ለማውጣት በሚያደርጉት ትግል እንዲረዷቸው በማለት በገዢዎቻቸው ላይና ሙሉ የኢኮኖሚ ሳንክሲዮን እንዲደረግ ወስነው በስራ ላይ አውለውታል። በደቡብ አፍሪካ፣ ይህ አደራረግ እነዚህን እንቢተኛ መንግስታት ወደ ማሰብ መንገድ የሚመራቸው ስለሚመስለን ከማህበሩም አላማዎች ጋር የሚስማማ ስለሆነ መላው የተባበሩት መንግስታት አባሎች ተቀብለውት ስራ ላይ እንዲያውሉ ታጥቀን አደራ በማለት እንለምናለን። ሌላ ምርጫ ካለ የደቡብ አፍሪካና የፖርቱጋል መንግስታት አገሮቻቸውን በኢኮኖሚ ረገድ ለማድከም የሚፈልጉ አይመስለንም።
ድል ስናገኝ ጊዜ ታልፍ የሚቻለንን ሁሉ እናደርግ ደስ የማይል ምጃ ከመውሰድ እንዳን በዛሬው ጊዜ ታላላቅ መንግስታት እንኳን እድላቸውን የመወሰን ስልጣን በነሱ እጅ ብቻ እንዳልሆነ ማስተዋል ይገባቸዋል ሰላም እንዲኖር የሁላችንም ተባብሮ መስራት ይጠይቃል የመጀመሪያውን እሳት የሚጭረው ማን እንደሆነ ይታወቃል የሁላችንም እድል አንድ ነው ወይ መጥፋት ወይ መዳን ሁላችንም ጥፋትን አንፈልግም ሁላችንም የዚችን ዓላማችን ላይ ድንቁርናና ድህነት ችጋርና በሽታ እንዲወገዱ እንፈልጋለን ሁላችንም የሰው ዘር የኒኩሌር ጦርነት እንዳይደርስበት እንፈልጋለን We shall return as king of kings, lords of lords, conquer the land of the tribe of Judah. We know that no one else couldn't come in his name except his imperial majesty, Emperor Elias Selassie, who had revealed himself as Christ.